ሰላም የጂኦስፓሻል ቲዩብ ቤተሰቦች እንደምን አላችሁ? ይህ የፍሬሽማን ጂኦግራፊ ምዕራፍ 7 ክፍል 5 ፖፑሌሽን ዲስትሪቢዩሽን ኢን ኢትዮጵያ የሚል ርዕስ የምናይ ይሆናል። ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ጥያቄ አስተያየት ካላችሁ በኮሜንት ቦክሱ ላይ ልታስቀምጡልኝ ትችላላችሁ። በሚቀጥለው ቪዲዮ ለፍሬሽማን ጂኦግራፊ የተዘጋጀ ጥያቄ ስላለ ጥያቄውን የምንሰራ ይሆናል። ወደ ዛሬው እንጀምር። First and foremost, I would like to define what does mean population distribution is. Population distribution refers the arrangement of people over space that is provided for them to settle and make living through exploiting natural resource. There are different factors that affect population distribution in Ethiopia and wherever you go throughout the world. The major factors are natural factor and human factor. Those two factors are responsible to the population is unevenly distributed over space. Population distribution የሚለው ወደ አማርኛ ስንመልሰው በኢትዮጵያ ያለው የህዝብ አሰፋፈር ወይም የህዝብ ስርጭት ማለት ነው። ጠቅለል ባለ መልኩ የህዝብ ስርጭት ማለት የኢትዮጵያ ህዝብ በኢትዮጵያ የቆዳ ስፋት የሰፈረበት የአሰፋፈር ሂደት እሱ ፖፑሌሽን አሬንጅመንት ብለን ስንጠራ የሰው ልጆች በተለያየ ቦታ እንዲሰፍሩ የሚያደርጓቸው ሁለት አበይት ምክንያቶች አሉ። እነዚህ ምክንያቶች ተፈጥሯዊና ሰው ሰራሽ ብለን ልንከፍላቸው እንችላለን። ተፈጥሯዊ ስንል ለምሳሌ በአንድ አካባቢ ያለው የአየር ንብረት ሁኔታ ደጋ፣ ወይና ደጋ፣ ቆላ፣ በረሃ፣ ውርጭ ብለን ልንከፍል እንችላለን። በእነዚህ አካባቢዎች የተለያየ ማህበረሰብ ክፍል ይኖራል። እነዚህ ሰዎች በደጋ፣ ወይና ደጋ፣ በቆላ፣ በበረሃና በውርጭ የሚኖሩበት ዋነኛ ምክንያት ደግሞ በዛ አካባቢ ያለውን የተፈጥሮ ሀብት በመጠቀም ኑሯቸውን ለመደጎም ስለሚጠቀሙ ነው። ከዚህ በተጨማሪ እነዚህ ሰው ሰራሽና ተፈጥሯዊ ምክንያቶች የሚባሉት በእነዚህ አግሮ ኢኮሎጂካል ዞን ላይ ያለው የህዝብ አሰፋፈር የተለያየ እንዲሆን ምክንያት ሲሆኑ፣ ሰው ሰራሽ የሚባሉት ደግሞ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ሊሆን ይችላሉ። ስለዚህ እዚህ ያለውን ጠቅለል ስናደርገው ፖፑሌሽን ዲስትሪቢዩሽን ማለት በአንድ ሀገር ያለው ማህበረሰብ በተለያየ መልክዓ ምድራዊ አቀማመጥ ተሰራጭቶ የሚኖርበትን ሁነት ይህን ፖፑሌሽን ዲስትሪቢዩሽን ብለን እንጠራለን። በአንድ ሀገር ላይ ያለው የህዝብ ስርጭት በእኩል መጠን የተሰራጨበት ሁኔታ የለም። ስለዚህ the distribution of population in Ethiopia is uneven እንላለን። እኩል መጠን የህዝብ ቁጥር አለመሰራጨቱ በምክንያትነት የሚጠቀሱ ፊዚካል እና ሂውማን ፋክተር ተብለው በሁለት እንደሚከፈሉ መያዝ ያስፈልጋል። This map indicates that the population distribution of Ethiopia, the highlands of Ethiopia have high number of population, so density of population in highlands of Ethiopia is densely populated, whereas when we are moving to the peripheral lowlands of Ethiopia in Afar, Somali, the lowlands of Benishangul Gumuz, Gambela, the lowlands of southern nations and nationalities peoples region, this area is characterized as sparsely populated. እንደሚታወቀው በደጋና በወይና ደጋ ወይም በከፍተኛ ቦታ አካባቢ ያለው የኢትዮጵያ የመሬት ክፍል ከፍተኛ የህዝብ ቁጥር የሚኖርበት ሲሆን፣ በታችኛው ወይም በቆላማው የኢትዮጵያ ክፍል እንደ አፋር፣ እንደ ሶማሊያ ያሉ ዝቅተኛ ቦታዎች ላይ ስንሄድ ደግሞ የተበታተነ አሰፋፈር አለ። በደጋው ወይም በወይና ደጋው ወይም በመካከለኛው የኢትዮጵያ ክፍል ከፍተኛ የህዝብ ቁጥር እንዲሰፍር ምክንያት የሆኑ ተፈጥሯዊ ምክንያቶች አሉ። በዝቅተኛው የኢትዮጵያ ክፍል ደግሞ የተበታተነ አሰፋፈር እንዲኖር ደግሞ የተለያዩ ማህበራዊና ኢኮኖሚያዊ እንዲሁም ተፈጥሯዊ ምክንያቶች አሉ ማለት ነው። ይህን ኋላ ላይ ስለምንመጣ ይሄ የሚያሳየው ካርታ ግን ፖፑሌሽን ዲስትሪቢዩሽን ነው። ከዚህ ቀጥሎ የምናየው በጣም ጠቃሚው ነገር የሰው ልጆች በመሬት በተለያየ ቦታ ይኖራሉ ካልንና የህዝብ ጥግግት አለ ካል ፖፑሌሽን ዴንሲቲ እንዴት ነው የሚለካው የሚለውን ስናይ ፖፑሌሽን ዴንሲቲ is the number of people per unit area። የህዝብ ጥግግትን ለማስላት የምንጠቀመው ሁለት ነገሮች አሉ። አንደኛው በሀገሪቱ ውስጥ ያለውን የህዝብ ቁጥር አጠቃላይ ቁጥሩን ማወቅ ያስፈልገናል። ሁለተኛው ደግሞ የሀገሪቱን የቆዳ ስፋት ካልኩሌት ማድረግ ያስፈልጋል። ይሄ በሀገር ብቻ ሳይሆን በቀበሌ፣ በወረዳ፣ በክልል ሊሆን ይችላል። የክልሉን የቆዳ ስፋት ለክልሉ የህዝብ ቁጥር እያካፈልን የምናገኝ ከሆነ የፖፑሌሽን ዴንሲቲ ነው። ሲምፕሊ ፎርሙላው ግን የህዝብ ቁጥር ሲካፈል ለሚኖርበት ኤሪያ በማድረግ መስራት ይቻላል። There are several ways of expressing population density, three of which will be mentioned here.
የተለያዩ የስነ ህዝብ ጥግግት መለኪያ ፎርሙላዎች አሉ። ከነዚህ መካከል ግን ሶስቱን በዚህ ትምህርት የምናይ ይሆናል። አንደኛው ክሩድ ደንሲቲ ነው። የህዝብ ጥግግት በግርድፉ ሲሰላ ማለት ነው። በግርድፉ የተባለበት ምክንያት አማካይ ሰርተን ስለምንሰራ ይሄ ክሩድ ደንሲቲ ተብሎ ይጠራል። ስለዚህ ክሩድ ደንሲቲን ለማስላት ክሩድ ደንሲቲ is equal to total population of a country or a region or a ቀበሌ or a certain administrative unit over total area። የኢትዮጵያ ህዝብ ሲካፈል ለኢትዮጵያ የቆዳ ስፋት፣ የአንድ ክልል የህዝብ ቁጥር ሲካፈል ለሚኖርበት ወይም ለክልሉ የቆዳ ስፋት አድርገን ከሰራን የክሩድ ደንሲቲ ተብሎ ይጠራል። Sometimes we call it crude because it does not show variation in population distribution within a given area። ይሄ ክሩድ የተባለበት ምክንያት ቅድም እንደነገርኳችሁ አማካኝ ስለሆነ ክሩድ ብለን እንጠራዋለን። This is a statistical data with different time span. According to the Central Statistics Agency study in 1990, the crude density of Ethiopian population was estimated 40.74 people per kilometer square. In 1998, there was 52 people per kilometer square. Nowadays, the population density exceed 100% or 100 people per kilometer square። ጥናቶች እንደሚያመለክቱት በተለያየ ጊዜ የህዝብ ቁጥር መጨመር ጋር ተያይዞ ደንሲቲ ይቀያየራል። በ1990 በተጠና ጥናት አማካኝነት የህዝብ ጥግግት በኢትዮጵያ በ1 ኪሎ ሜትር ስኩዌር ውስጥ የሚኖረው የህዝብ ቁጥር 40.74 ነበር በ9852። በአሁኑ ጊዜ በ1 ኪሎ ሜትር ስኩዌር ውስጥ የሚኖረው የህዝብ ቁጥር ከ100 በላይ እንደደረሰ ያመለክታል። Generally speaking, population density vary over region። የህዝብ ጥግግት በክልሎች መካከል የተለያየ ነው። በከተማና በገጠር የተለያየ ነው። ኢቭን በገጠርና በገጠር መካከልም የተለያየ የሚሆንበት ሁኔታ አለ። ስለዚህ population distribution is uneven ያልነው ለዚህ ነው። በክልሎች ያለውን የተወሰነ መረጃ ለማየት እንሞክር። Excluding the urban based administrative regions, Southern Nation Nationality People region have the largest population density, which is estimated 173 people per kilometer square, followed by the Amara regional state። ኢትዮጵያ ውስጥ ያሉ ክልሎችን ከተማዎችን ሳንጨምር ኢትዮጵያ ውስጥ ካሉ ክልሎች በጣም የተጠጋጋ የህዝብ አሰፋፈር ያለበት አንደኛው የደቡብ ብሔር ብሔረሰቦችና ህዝቦች ክልል ነው። በዚህ ክልል ውስጥ 173 ሰዎች በ1 ኪሎ ሜትር ስኩዌር ውስጥ ይኖራሉ። ከዚህ ቀጥሎ ደግሞ የተጠጋጋ አሰፋፈር ያለበት አማራ ክልል ነው። ጋምቤላ 13 people per kilometer square. Somali, Afar, Benishangul Gumuz are regions with low densities of population። በጋምቤላ፣ በአፋር፣ በሶማሌ፣ በቤኒሻንጉል ጉሙዝ እንደነገርኳችሁ እነዚህ ፐሪፌሪያል ሎውላንድ በብዛት ያለባቸው ናቸው። በጣም የተበታተነ አሰፋፈር ያለባቸው ናቸው። ለምሳሌ በጋምቤላ በ1 ኪሎ ሜትር ስኩዌር ውስጥ የሚኖሩ ሰዎች 13 ናቸው። ስለዚህ በዚህ አካባቢ የህዝብ ጥግግት ዝቅተኛ ነው። በክልል ብቻ ሳይሆን በዞኖች መካከልም ኮምፔር ብናደርግ የተወሰነ ለማየት there are different zones which contain different population size. The zones with very high densities are Gedio, Sidama, Kampata, Gurage, Walaita, Hadiya, where the densest exceeds 300% per kilometer square። እነዚህ ዞኖች ደግሞ እንደ ክልል እዚህ ደቡብ ክልል ላይ 173 ነበረ። በዞን ደረጃ ደግሞ በጣም የተጠጋጋ የህዝብ ቁጥር ያላቸው እንደ ጌዲዮ፣ ሲዳማ፣ ከምባታ፣ ጉራጌ፣ ወላይታ፣ ሀዲያ ከ300 ሰዎች በላይ በ1 ኪሎ ሜትር ስኩዌር ተጠጋግተው ይኖራሉ። On the other hand, peripheral zones such as Kamashi and Matakkal have population densities of less than 20% per kilometer square። በጠረፋማ ዝቅተኛ ቦታዎች ያሉት እንደ ካማሽና መተከል ደግሞ በ1 ኪሎ ሜትር ስኩዌር ውስጥ የሚኖረው የህዝብ ቁጥር ወደ 20 ይደርሳል ማለት ነው። ሁለተኛው መለኪያ ፊዚዮሎጂካል ደንሲቲ ተብሎ ይጠራል። ፊዚዮሎጂካል ደንሲቲን ደግሞ ካልኩሌት ለማድረግ ቶታል ፖፑሌሽን ኦቨር ቶታል ኤሬብል ላንድ አድርገን ነው የምንሰራው። ይሄ ፊዚዮሎጂካል ደንሲቲ ብለን የምንጠራው አጠቃላይ የህዝብ ቁጥሩን ለሚታረሰው የመሬት መጠን
አካፍለን የምናገኘው ነው። ሶ ፊዚዮሎጂካል ዴንሲቲ ኢዝ ኤ ሬሽዮ ቢትዊን ቶታል ፖፑሌሽን ኤንድ ኤሬብል ፓርት ኦፍ ዘ ካንትሪ። ለሚታረሰው የመሬት ክፍል ብቻ አካፍለን የምናገኝ ከሆነ ይሄ ፊዚዮሎጂካል ዴንሲቲ ተብሎ ይጠራል። ኢትዮጵያስ ፊዚዮሎጂካል ዴንሲቲ ፎር 1998 was 61.8% per kilometer square። በአንድ ኪሎ ሜትር ስኩዌር የሚታረስ መሬት ላይ ሊኖሩ የሚችሉ ሰዎች ቁጥር 61.8 ሰዎች ይደርሳል። Arable parts of Ethiopia which is used as denominator here is 969,680 kilometer square። እንግዲህ በኢትዮጵያ ይታረሳል ተብሎ የሚታሰበው የመሬት ክፍል ይሄን ያህል ነው። ከአጠቃላይ የኢትዮጵያ የቆዳ ስፋት ደግሞ ወደ 43% ይደርሳል ተብሎ ይገመታል። ስለዚህ የኢትዮጵያን ሕዝብ ለዚህ ስናካፍለው የምናገኘው ፊዚዮሎጂካል ዴንሲቲ እናገኛለን። When we compare and contrast the total population of Ethiopia with arable land, the physiological density in Ethiopia is very low. የመጨረሻው አግሪካልቸራል ዴንሲቲ ነው። እንግዲህ የመጀመሪያ ክሩድ ዴንሲቲ ያየን፣ ሁለተኛ ፊዚዮሎጂካል ዴንሲቲ ያየን፣ ሶስተኛ ደግሞ አግሪካልቸራል ዴንሲቲ ካልኩሌት ለማድረግ it is the density measurement of rural population which is engaged on agricultural activities to the total cultivated land. This is a kind of density which takes an agrarian population or agricultural population as the numerator and cultivated land as a denominator። ይሄ ማለት ሩራል ፖፑሌሽን በገጠር የሚኖረው የህዝብ ቁጥር ሲካፈል ለሚታረሰው መሬት አድርገን ከሰራን ይሄ አግሪካልቸራል ዴንሲቲ ነው። እንግዲህ ፈተና ሲመጣ ፊዚዮሎጂካል ዴንሲቲን ስሩ ከተባለ ቶታል ፖፑሌሽን ሊኖራቸው ይገባል። ከዛ ደግሞ ኤሬብል ላንድ ሊታረስ የሚችለው መሬት። አግሪካልቸራል ዴንሲቲ ስሩ ከተባለ ደግሞ በገጠር ላይ የሚኖረው የህዝብ ቁጥር ሲካፈል ለሚታረሰው መሬት አድርጋችሁ ነው መስራት ያለባችሁ። it is also called rural density since in most developing countries አንዳንዴ rural density እየተባለ ይጠራል። this density measure is more meaningful than both crude and physiological density። ይሄ agricultural density የተሻለ ነው። ምክንያቱም የገጠሩን ሰው ለሚታረሰው መሬት ነው ካልኩሌት የምናደርገው። ክሩድ ዴንሲቲ አጠቃላይ ግርድፍ የሆነ ነው። ፊዚዮሎጂካል ዴንሲቲንም ሁሉንም የህዝብ ቁጥር ለሚታረሰው መሬት ስናካፍል ብዙ ሳውንድ የሚያደርግ አይደለም። it gives a better indication of pressure of population and land resource። ይሄኛው በመሬትና በሰው መካከል ያለውን ንጥጥር ስለሚያሳይ በመሬት ላይ ያለው ፕሬሸር ምን ያክል እንደሆነ ሊያሳይ ይችላል። ሩራል ፖፑሌሽን ፐር ኪሎሜትር ስኩዌር ኦፍ ክሮፕላንድ ኢዝ ሃይስት ፎር ሶማሌ፣ አፋር ኤንድ ጋምቤላ። እንግዲህ ይሄ ምንድነው የሚያሳየው? በጋምቤላ በአፋርና በሶማሌ የሚኖረው የህዝብ ቁጥር ዝቅተኛ ነው። የመሬቱ ክፍል ደግሞ በጣም ሰፊ ስለሆነ በዚህ አካባቢ ያለው የህዝብና የመሬት ንጥጥር ከፍተኛ ይሆናል ማለት ነው። ስለዚህ አንድ ሰው የሚይዘው የመሬት ይዞታ በጣም ከፍተኛ ነው። Southern nationalist people region also have high ratio compared to the national average owing to the high population relative to their agricultural land። በደቡብ ክልል ደግሞ የሚኖረው የህዝብ ቁጥርና የመሬት ይዞታ አናሳ ስለሚሆን ይሄ የተጠጋጋ ነው። እነዛ ደግሞ ከፍተኛ የሆነ የመሬት ይዞታ ወይም የተበታተነ አሰፋፈር አለባቸው። The next is factors affecting population distribution in Ethiopia። በመግቢያ እንደተነጋገርነው የህዝብ ስርጭትን የሚወስኑ ሁለት ፋክተሮች አሉ፣ ፊዚካል እና ሂውማን ፋክተር ብለን አይተናል። የመጀመሪያውን ፊዚካል ፋክተር የሚለው ምን ናቸው የሚለውን ክላይሜትን ወይም የአየር ንብረት ሁኔታን ስናይ የዝናብ መጠን፣ የሙቀት መጠን፣ የነፋስ፣ የአየር ግፊት ከነዚህ ጋር ተያይዘው ደግሞ የወንዞች የውሃማ አካላቶች ዲስትሪቢዩሽን፣ እነዚህ በሙሉ ፊዚካል ፋክተር ከሚባለው የክላይሜት ኮምፖነንት ናቸው። ሌላኛው ሶይል ነው። አፈር፣ የአፈሩ አይነት፣ የአፈሩ ኬሚካላዊና ፊዚካላዊ ባህሪ፣ ከአፈሩ ጋር ተያይዞ የአፈር መሸርሸር፣ እነዚህ ምንድናቸው?
ከሶይል ጋር የተያዙ ናቸው። ሌላኛው ቬጂቴሽን የእጽዋት ስርጭት በደጋ በወይና ደጋ በቆላ በበረሃ የእጽዋት ስርጭት የአፈር አይነት የአየር ንብረት ሁኔታው የተለያየ ስለሆኑ በዛ አካባቢ የሚኖረው የህዝብ ቁጥር ከፍ እንዲል ወይም ዝቅ እንዲል ያደርጋሉ። ድሬኔጅ ኤንድ ስሎፕ ድሬኔጅ ኤንድ ስሎፕ have a determinant factor for the distribution of population in Ethiopia. Surface roughness and the gentle slope have a different contribution and different impact on the distribution of population over Ethiopia. ድሬኔጅ እንግዲህ የወንዞች ስርጭት፣ የመሬቱ አቀማመጥ፣ ተዳፋትነቱ እነዚህ ተፈጥሯዊ ናቸው። when we compare and contrast the highland and the lowland area በደጋ አካባቢ የአየር ንብረት ሁኔታው የተሻለ ነው። የአፈሩም የእጽዋት ስርጭትም የተሻለ ነው። በዛ አካባቢ ወንዞች ይኖራሉ። ከዚህ ጋር ተያይዞ በከፍተኛ ቦታዎች አካባቢ የሚኖረው የህዝብ ቁጥር ከፍተኛ ነው። በዝቅተኛ አካባቢ ስንመጣ የዝናቡ መጠን ዝቅተኛ ነው። የሙቀቱ መጠን በጣም ከፍተኛ ነው። ከዚህ ጋር ተያይዞ የሚፈጠሩ በሽታዎች አሉ። ለሰው ልጆች ለእርሻም ተስማሚ አይደለም። በዝቅተኛ ቦታዎች አብዛኛው የሚኖሩ ሰዎች ከብት አርቢዎች ናቸው። ስለዚህ ይህን በማየት ፊዚካል ፋክተሮች የሰው ልጆች እንዲሰፍሩ ወይም በዛ አካባቢ እንዳይሰፍሩ ምክንያት እንዲሆኑ ያሳያል። 77.5% of the population of the country live in areas above 1,800 meters above sea level, which marked 37.6% of the total area. በኢትዮጵያ 77.5 በመቶ የሚሆነው ህዝብ የሚኖረው ከባህር ጠለል በላይ ከ1800 ሜትር በላይ በሆኑ ቦታዎች ሲሆን ይሄ ቦታ ደግሞ ከሀገሪቱ አጠቃላይ የቆዳ ስፋት 37.6 በመቶ ይይዛል። ይሄ የሚያሳየው ምንድነው? በኢትዮጵያ በ37.6 በመቶ በሚሆነው የቆዳ ስፋት ላይ የሚኖረው የኢትዮጵያ ህዝብ ብዛት ወደ 77.5 ይደርሳል ማለት ነው። The area above 1,400 meters, which marks up 64.7% of the total population, the total area of Ethiopia, supports 89% of the population of the country. 65.7% የሚሆነው የኢትዮጵያ የቆዳ ስፋት ከፍታው ከ1400 ሜትር በላይ ሲሆን ይሄ ደግሞ 89 በመቶ የሚሆነውን የሀገራችን ህዝብ ሰፖርት ያደርጋል። ወይም 89 በመቶ የሚሆነው የኢትዮጵያ ህዝብ ቁጥር የሚኖረው ከ1400 ሜትር ከባህር ጠለል በላይ ባላቸው ቦታዎች ነው። However, caution could be made as there are many several dissected areas within the highlands with few or no people. አንዳንዱ ደግሞ በከፍተኛ ቦታ ምንም ሰው የማይኖርበት ወይም አናሳ ቁጥር ያላቸው ሰዎች የሚኖሩበት አካባቢ አለ። በጣም የተቆራረጠ ለትራንስፖርት ለማህበራዊ ኑሮ የማይመች ቦታ ሰዎች የማይኖሩበትም ቦታ እንዳለ ግንዛቤ ውስጥ ማስገባት ያስፈልጋል። ሌላኛው ዝቅተኛ ቦታዎችን ስናይ lowlands are characterized by scarcity of rainfall, high temperature and poor vegetation distribution as well as soil condition. በኢትዮጵያ ዝቅተኛ ቦታዎች ስንሄድ የዝናብ መጠን የተቆራረጠ ወይም አናሳ ነው። የሙቀቱ መጠን ደግሞ በጣም ከፍተኛ ነው። እስከ 40-45 ዲግሪ ሴንቲግሬድ የሚደርስባቸው ቦታዎች አሉ። በዛ አካባቢ የሚኖሩ ዛፎች ከዝናብ እጥረት ጋር ተያይዞ ዜሮፋይትስ ወይም የበረሃ እጽዋት የሚባሉት ናቸው። የአፈሩ ሁኔታ ለልማት ያን ያክል ምቹ አይደለም። ወደ አፋር ወደ ሶማሌ ስንሄድ ጨዋማ የሆነ አፈር አለ። እነዚህ ነገሮች ደግሞ ብዙ የህዝብ ቁጥር እንዳይሰፍርባቸው ምክንያቶች ናቸው። The lowlands tends to be infested with tropical diseases like malaria, yellow fever and contribute to the sparse population distribution. በቆላ አካባቢ ያው እንደሚታወቀው የትሮፒካል ዲዚዝ የሚባሉ አሉ። እነዚህ እንደ ወባ በሽታ የቢጫ ወባ አይነት በሽታዎች ስላሉ በዚህ አካባቢ ያለው የህዝብ ቁጥር አናሳ እንዲሆን የራሳቸውን አስተዋጽኦ አበርክተዋል። High population concentration along the valley of major rivers of the world such as the Nile, Indus and Ganges have high
amount of population, because these areas are highly fertile, because there is high amount of denudation and deposition. Due to this reason, the area is characterized by fertile soil. Due to this reason, for the production of better or surplus production, people is highly concentrated along the Nile, the Indus and the Hanghe River Valley. በዓለም ታሪክ ውስጥ ከፍተኛ የህዝብ ቁጥር ወይም የህዝብ ክምችት ያለባቸው አካባቢዎች አሉ። በታሪክ ስንመጣ የናይል ወንዝ ተፋሰስ ግብጽ ላይ ብንሄድ፣ ኢንደስ ህንድ ብንሄድ፣ እነዚህ አካባቢዎች ከፍተኛ የሆነ የህዝብ ቁጥር ሰፖርት የሚያደርጉ ናቸው። The disease infested narrow and steep valleys of major rivers of Ethiopia are areas of sparsely populated distribution. However, the improvement in irrigation, agriculture and other development projects, as well as medical technology, the lower valleys of the major rivers in Ethiopia are likely to be attractive more people from the highlands. እንደሚታወቀው በስምጥ ሸለቆ አካባቢ በዝቅተኛ ቦታዎች አካባቢ ያለው በተለይ በስምጥ ሸለቆዎች አካባቢ ያለው የህዝብ ቁጥር አናሳ ነው። ነገር ግን በአሁኑ ጊዜ የተለያዩ የሜዲካል የህክምና ቴክኖሎጂዎች በመስፋፋታቸው በዛ አካባቢ ደግሞ የእርሻ ማሳን በመስኖ የማልማት ሂደት ስላለና ከፍተኛ ምርት ስለሚመረትባቸው ከከፍተኛ ቦታዎች ሰዎች ተነስተው ወደ እነዚህ ቦታዎች በመሄድ የህዝብ ቁጥራቸው የጨመረበት ሁኔታ አለ። እንግዲህ ፊዚካል ፋክተር የሚለውን አይተናል። አሁን ደግሞ ሂውማን ፋክተር የምንለው እናያለን። ሂውማን ፋክተር ወይም ሰው ሰራሽ የሆኑ ምክንያቶች ለህዝብ አሰፋፈር ምክንያት ናቸው ካል እንዴት የሚለውን እኔ Human factor influenced population distribution in Ethiopia may be divided into two. እነዚህ የሰው ሰራሽ የሆኑ ምክንያቶች የህዝብ ስርጭትን የሚወስኑበት ምክንያቶችን በሁለት እንከፍላለን። አንደኛው historical pattern of population movement and type of economic activity። ከጥንት ጀምሮ በኢትዮጵያ ውስጥ ያሉ ማህበረሰቦች ከአንድ ቦታ ወደ ሌላ ቦታ የሚያደርጉት እንቅስቃሴ ነበር። ስለዚህ ታሪካዊ ዳራውን አሰስ እናደርጋለን። ሁለተኛ ደግሞ በቆላና በደጋ አካባቢ ያሉ ሰዎች የሚያደርጉትን ምጣኔ ሀብታዊ እንቅስቃሴ ምን ይመስላል፣ ከዚህ ጋር ተያይዞስ ያለው ሰው ሰራሽ ምክንያት ምንድን ነው የሚለውን እንዴ አንደኛው historical pattern of population movement የሚለውን እንዴ After the decline of the Aksumite Empire, which was emerged in the northern part of Ethiopia, there was southward movement of the Tigray, the Amhara, Agao and Gurage people starting from the 7th century. በአክሱማይት ዘመነ መንግስት በነበረበት ጊዜ ስልጣኔ ከሰሜን ተነስቶ ወደ ደቡብ እንደመጣ ይታወቃል። የአክሱማይት ስልጣኔ ወይም የአክሱም ዘመነ መንግስት ስልጣኔ ከፈራረሰ በኋላ በሰሜን ኢትዮጵያ ይኖሩ የነበሩ ህዝቦች እንደ ትግሬ፣ አማራ፣ አገው፣ ጉራጌ ያሉት ወደ ደቡብ ሙቭ ያደረጉበት ወይም የተንቀሳቀሱበት ሁኔታ ነበር። ሌላኛው there was also large scale northward movement of the Oromo during the 16th and 17th century. I think you are familiar with history, with the course of history with Oromo migration or Oromo movement from the southern part of Ethiopia towards the northern part of Ethiopia in 16th and 17th century. So both movements of Ethiopia have its own contribution to set a large amount of population within the central parts of Ethiopia. ይህኛው ደግሞ በ16ኛው እና በ17ኛው መቶ ክፍለ ዘመን የኦሮሞ እንቅስቃሴ ነበረ። የኦሮሞ እንቅስቃሴ ወይም ከደቡብ የኢትዮጵያ ክፍል ተነስቶ ወደ ሰሜን ኢትዮጵያ በከፍተኛ መጠን ኦሮሞዎች ሲንቀሳቀሱ በመጀመሪያው ከሰሜን ወደ ደቡብ በኋላ ደግሞ ከደቡብ ወደ ሰሜን በሚደረገው እንቅስቃሴ ከፍተኛ መጠን ያለው የህዝብ ቁጥር በመካከለኛው የኢትዮጵያ ከፍተኛ ቦታዎች እንዲሰፍር ምክንያት ሆኗል። These two waves of population movement, one from north and the other from south, offer significant explanation of denser population distribution in and around the central highland. የነገርኳቸው ነው። ከደቡብና ከሰሜን በተደረገው የህዝቦች እንቅስቃሴ ምክንያት መካከለኛው የኢትዮጵያ ከፍተኛ ቦታዎች ከፍተኛ የህዝብ ቁጥር
እንዲሸከም ምክንያት ነው። ሁለተኛው እንግዲህ ከሂስቶሪካል ባክግራውንዱ በተጨማሪ ኢኮኖሚክ አክቲቪቲ ነው። ኢኮኖሚክ አክቲቪቲ የሚለውን ለነይ the type of productive activity strongly influence the carrying capacity of land። ያው የህዝብን አሰፋፈር የሚወስነው በዛ አካባቢ ያለው ናቹራል ሪሶርስም ነው ብለናል እና በአንድ አካባቢ የሚመረተው ምርት የሚኖር ወይም የመሬቱ የመሸከም አቅም የህዝቡን ቁጥር ይወስናል። ለምሳሌ እንሰት ወደሚመረትበት ወደ ደቡብ ኢትዮጵያ ብትሄዱ ከፍተኛ የሆነ የህዝብ ቁጥር የሚሸከም መሬት ነው። the carrying capacity in turn influences the number of people that can inhabit in an area። ይሄ እንደነገርኳችሁ ነው። የሚመረተው ምርት የሚሸከመው ህዝብ ማለት የመሬቱ የሚሸከመው የህዝብ ቁጥር ማለት ነው። the arid and semi-arid lowlands of Ethiopia that are inhabited by pastoralists and semi-pastoralists are sparsely settled. Hence, the pastoral heading population densities are extremely low. በዝቅተኛ ቦታ በበረሃና ከፊል በረሃማ በሆኑ ቦታዎች የሚኖሩ ሰዎች የሚተዳደሩበት ምጣኔ ሀብታዊ እንቅስቃሴ አርብቶ አደሮችና ከፊል አርብቶ አደሮች ናቸው። ስለዚህ አርብቶ አደሮች ደግሞ ሰፊ መሬት ይፈልጋሉ። በዛ አካባቢ ያለው የህዝብ ቁጥርም አናሳ ስለሆነ ፖፑሌሽን ዴንሲቲ ወይም የህዝብ ጥግቱ አናሳ ነው። compared to areas of pastoral heading, cultivated land have greater carrying capacity, thereby supporting higher population densities። ከነዚህ ከብት በማርባት ከሚተዳደሩት ይልቅ በእርሻ ስራ የሚተዳደሩ ሰዎች በብዛት ተጠጋግተው የሚኖሩበት ሁኔታ አለ። እርሻ ብዙ የህዝብ ቁጥርን ሰፖርት ያደርጋል ከአርብቶ አደሮች ይልቅ ወይም ከብት አርብተው ከሚያድሩ ሰዎች ይልቅ ማለት ነው። For instance, the northern and north central areas of Ethiopia with cereals as the main crop have relatively low yield per unit area and hence they have relatively low carrying capacity and moderately dense። በሰሜኑ የሀገራችን ክፍል በብዛት የሚመረተው ምርት ጥራጥሬ ነው። የሚመረተው ምርት ደግሞ አናሳ ነው። ስለዚህ መሬቱ ብዙ ስለማያመርት በዛ አካባቢ ያለው መሬት የመሸከም አቅሙ ዝቅተኛ ወይም መካከለኛ ነው ማለት ነው። On the contrary ከዚህ በተቃራኒው the inset and coffee regions of Ethiopia have greater yield per unit area that gives rise to the very high densely population in some south central zones and ወረዳስ። ይህ ቅድም የነገርኳችሁ ነው። ዞሮ ዞሮ በእንሰትና ቡና አምራች በሆነው አካባቢ የሚኖረው የህዝብ ቁጥር በጣም ከፍተኛ ነው። እዛ አካባቢ የሚመረተው ምርት የቆዳ ስፋቱ ዝቅተኛ ቢሆንም ከፍተኛ ስለሆነ ኬሪንግ ካፓሲቲው በጣም ሀይ ነው። በዚህም ምክንያት በዛ አካባቢ የሚኖረው ህዝብ ተጠጋግቶ ይኖራል። The other topic that is related to the population distribution is socio-cultural aspects of Ethiopian population. We will see the education, health and language. ማህበራዊና ኢኮኖሚያዊ ሁነቶች በኢትዮጵያ እናያለን። ትምህርትን በተመለከተ የጤና ሁኔታን በተመለከተና ኢትዮጵያ ውስጥ ስለሚነገሩ ቋንቋዎች እናያለን። እንጀምር። የመጀመሪያው ትምህርት ነው። Education is the backbone of the opportunity which provides platform for decent livelihood። የተሻለ ህይወትን ለመኖር እንደ ፕላትፎርም ወይም እንደ መንገድ የምንጠቀምበት ነው ትምህርት። High level of education correlated with higher income, better health, long lifespan and low mortality። ከፍተኛ ትምህርት የተማሩ ሰዎች ወይም ትምህርት የዘለቃቸው ልንል እንችላለን የከፍተኛ ገቢ ባለቤቶች ናቸው። የተሻለ የጤና አገልግሎት ያገኛሉ። ረጅም አመታትን ይኖራሉ። የሞት ቁጥርም በተማሩ ወይም ትምህርት በተስፋፋባቸው ቦታዎች ያሉ ሰዎች የሚሞቱት ቁጥራቸው አናሳ ነው። ምክንያቱም ጥሩ ገቢ ያላቸው፣ ጥሩ የሕክምና ተቋማት አላቸው። ስለዚህ የሞት ቁጥር እንዲቀንስ ምክንያት ይሆናል። ጠቅለል ሲል ትምህርት ለህይወት መሰረት ነው ማለት ነው። Human capital development is a cause and consequence of development and education is basic human right። መማር መብት ነው። The total number of primary schools in 2016 was 34,867 and the gross enrollment from grade 1 to 8 was
9,407,490 እንግዲህ እዚህ የሚያሳየው በ2016 ዓመተ ምህረት እንደ ፈረንጆቹ አቆጣጠር በኢትዮጵያ አጠቃላይ የመጀመሪያ ደረጃ ትምህርት ቤት ብለን የምንጠራው የመጀመሪያ ሳይክል የምንለው ከ1 እስከ 4 እና ከ4 እስከ 8 ያለው በአጠቃላይ 34867 ነው። በእነዚህ ትምህርት ቤቶች የተመዘገቡ ሰዎች አጠቃላይ የምዝገባ ሂደትን በተመለከተ ደግሞ 9,407,490 ተማሪዎች ተመዝግበው ይማራሉ ማለት ነው በኢትዮጵያ። ይሄ መረጃ የቆየ ነው፣ የ2016 መረጃ ነው። በአሁኑ ጊዜ ያለው ከዛ ከፍ የሚል የተማሪ ቁጥር አለ ማለት ነው። the gross enrollment ratio GR that shows the total number of children that have enrolled in grade 1 to 8 in irrespective of their age as a proportion of school age population 7 to 14 years was 108.7%. እድሜያቸው ለትምህርት የደረሰ ከ7 ዓመት እስከ 14 ዓመት ያሉ የምዝገባ የምጣኔ ምዝገባ ልንለው እንችላለን በኢትዮጵያ 108.7 በመቶ እንደሆነ ያሳያል። There was a wide range variation within different regions. For instance, in Dredwa and Afar having the lowest gross enrollment ratio 70% and 66% in Afar. This indicates that there is a huge gap between the community to go, the child to go to school. Gambella and Addis Ababa have very high gross enrollment ratio. Both have over 140%. በድሬዳዋ በአፋር ዝቅተኛ የምዝገባ ሂደት ወይም ተማሪዎች ወደ ትምህርት ቤት ሄደው ሲመዘገቡ በድሬዳዋ 70%፣ በአፋር 66% ነው። ይሄ ማለት ብዙ ህጻናት ወደ ትምህርት ቤት አይሄዱ ማለት ነው። በጋምቤላና በአዲስ አበባ ደግሞ የሚመዘገቡ የህጻናት ቁጥር በጣም ከፍተኛ ነው። በመቶኛ 140% ይደርሳል ተብሎ ይገመታል። As regards to the gender parity in Addis Ababa, more females are attending schools than males. በጾታ ስብጥር ስናየው ደግሞ ወደ ትምህርት ቤት ከሚሄዱ ህጻናት መካከል በአዲስ አበባ የሴቶች ቁጥር ከወንዶች ቁጥር የበለጠ ነው። Lower females participation is found in Somali and Harare region. ከዚህ በተጨማሪ ወይም ከዚህ በተቃራኒ በአዲስ አበባ ብዙ ሴቶች ሲማሩ በሶማሌና በሀረሬ ክልል ደግሞ የተማሪዎች ተሳትፎ በጣም አናሳ ነው። In terms of student section ratio, the national average is 55 for grade 1 to 8. የተማሪ ክፍል ጥምርታ የሚባለው ስናይ በአንድ ክፍል ውስጥ 55 ተማሪዎች ይማራሉ። በአንደኛ ደረጃ ትምህርት ቤት ወይም ከአንደኛ እስከ 8ኛ ክፍል ባለው በአንድ ክፍል ውስጥ የሚማሩ አማካኝ የተማሪዎች ብዛት 55 ነው። ፒፕል ቲቸር ሬሽዮ የተማሪ መምህር ጥምርታ የሚባለው ደግሞ 46 ነው። አንድ አስተማሪ 46 ተማሪዎችን ያስተምራል ማለት ነው። The people teacher ratio is high in Ethio-Somali followed by Oromia and Southern nationality people while Addis Ababa have the lowest. የተማሪ መምህር ጥምርታ በሶማሌ፣ በኦሮሚያ፣ በደቡብ ከፍተኛ ነው። በአዲስ አበባ ደግሞ ዝቅተኛ ነው። ያ ማለት በአዲስ አበባ የሚያስተምሩ አስተማሪዎች የሚያስተምሯቸው የተማሪዎች ቁጥር አናሳ ነው። በኦሮሚያ፣ በደቡብና በኢትዮ ሶማሌ ወይም በሶማሌ ክልል ያሉ መምህራን የሚያስተምሯቸው የተማሪዎች ቁጥር በጣም ከፍተኛ ነው ማለት ነው። ሁለተኛው ሰከንዳሪ ኤጁኬሽን ወይም ሁለተኛ ደረጃ ትምህርት የምንለው ነው። The Afar and Somali region have the lowest enrollment rate in secondary school. በኢትዮጵያ ውስጥ ካሉ ክልሎች አፋርና ሶማሌ ሁለተኛ ደረጃ ድረስ ዘልቀው የሚማሩ ተማሪዎች ቁጥር አናሳ ነው። However, the recent developments are encouraging and the primary education is almost universalized and there is at least one primary school in each rural ቀበሌስ። በአሁኑ ጊዜ የትምህርት እድል እየተስፋፋ ትምህርት ቤቶቹ በየቀበሌው እየተከፈቱ ያለበት ሁኔታም እንዳለ ያመላክታል። The number of secondary school in both rural and urban areas in 2016 was 3,156.
በ2016 የከፍተኛ ሁለተኛ ደረጃ ትምህርት ቤቶች ቁጥር 3156 እንደሆነ ያሳያል። The number of public universities have reached 45 today from only 2 in the year 1990s. There hundreds of thousands of students are enrolled in the tertiary level of education every year. በአሁኑ ጊዜ ወደ 45 የሚደርሱ ዩኒቨርሲቲዎች አሉ። ከዛ በላይ ደግሞ የግል ዩኒቨርሲቲዎችም አሉ። በ1990ዎቹ አካባቢ የነበሩት ዩኒቨርሲቲዎች ሁለት ናቸው። አይ ቲንክ አዲስ አበባ ዩኒቨርሲቲ ኤንድ ሀሮማያ። አሁን በሁለተኛ ደረጃ ትምህርትና በተርሸሪ ሌቨል ኤጁኬሽን አት ዩኒቨርሲቲ ሌቨል ያለው የትምህርት አቅርቦት ከፍ እያለ እንደመጣ ያሳያል። ሌላኛው ጤና ነው። ጤና ጋር በተያያዘ the government of Ethiopia have been investing heavily in health system strengthening through its poor policies and strategies that brought about significant gaining and improving in the health status of Ethiopians. ያው በኢትዮጵያ ውስጥ የሚኖሩ ሰዎችን የጤና ሁኔታ ለማሻሻል መንግስት የተለያዩ ፖሊሲና ስትራቴጂዎችን ነድፎ እየሰራ ነው። ምንም እንኳ በአሁኑ ጊዜ የጤና ተቋማት ተደራሽነት አናሳ ቢሆንም Despite recognizable improvement, Ethiopia have still a heavy burden of disease, but a low rate of self-reported illness and low health facility coverage and utilization. ምንም እንኳ የተሻሻለ የጤና መስጫ ተቋማት በኢትዮጵያ ከጊዜ ወደ ጊዜ እየጨመሩ ቢመጡም አሁንም የጤና አገልግሎት አቅርቦት ጋር ሕክምና አሰጣጥ ሁኔታው በሙሉ ያን ያክል አመርቂ አይደለም። The available literature indicates that the majority of ill health in Ethiopia is related to potentially preventable communicable disease and nutritional disorder. ጥናቶች እንደሚያመለክቱት በኢትዮጵያ በአብዛኛው የሚከሰቱ በሽታዎች አንደኛው መከላከል የምንችላቸው ቅድመ መከላከል ስራዎችን መስራት የምንችላቸው እንደ ሴክሹዋል ትራንስሚትድ ዲዚዝ፣ ሌላኛው ደግሞ ከስነ ምግብ ጋር ተያይዞ የተመጣጠነ ምግብ ባለማግኘት የሚፈጠሩ በሽታዎች ኢትዮጵያ ውስጥ አሁንም ድረስ ከፍተኛ ተጽዕኖና ብዙ የህዝብ ቁጥር ለሞት የሚዳርጉ ናቸው። Some of the root causes of poor health status of the population are በኢትዮጵያ ውስጥ ያለው ህዝብ የጤና ሁኔታ ደካማ እንዲሆን ያደረጉ ምክንያቶች አንደኛው lack of access clean water። ኢትዮጵያ ውስጥ ንጹህ የመጠጥ ውሃ የሚያገኘው የህዝብ ቁጥር በጣም አናሳ ነው። ከዚህ ጋር ተያይዞ ደግሞ ውሃ ወለድ የሆኑ በሽታዎች እንዲፈጠሩ ምክንያት ይሆናሉ። እነዚህ ውሃ ወለድ በሽታዎች የብዙ ሰውን ህይወት እንዲቀጥፉ ምክንያት ናቸው። lack of adequate nutrition ማለት አብዛኛው የኢትዮጵያ ህዝብ የሚመገበው ምግብ የተመጣጠነ አይደለም። ከተመጣጠነ ምግብ ጋር በተያያዘ ደግሞ ሊፈጠሩ ወይም ሊከሰቱ የሚችሉ በሽታዎች አሉ። በተለይ እድሜያቸው ከ5 ዓመት በታች የሆኑ ህጻናት የተመጣጠነ ምግብ ካላገኙ ለበሽታ ለሞት ሊዳረጉ ይችላሉ። ሶስተኛው disease related beliefs, behaviors and traditional practice which have negative effect on health status including circumcision, early marriage and low value of girls and children. ይሄ ምንድነው? ባህላዊ የሆነ እምነት አለ። ህጻናት በልጅነታቸው መገረዝ ሊሆን ይችላል። ያለ እድሜ ጋብቻ ከዚህ ጋር ተያይዞ የሚፈጠሩ ኮምፕሊኬሽኖችና ማህበራዊ ቀውሶች አሉ። lack of health service ይሄኛው በጣም ወሳኙ ነው። the health care infrastructure of the country had suffered from underfunding and health service coverage is less than 50% of the population. የጤና አገልግሎት የሚያገኘው የኢትዮጵያ ህዝብ ከ50% በታች ነው። እነዚህ በተለያየ ቦታ የተቋቋሙ የጤና መስጫ ተቋማትም በቂ የሆነ ገንዘብ አይመደብላቸውም፣ በቂ ባለሙያ የላቸውም። ከዚህ ጋር ተያይዞ የኢትዮጵያ ህዝብ ጤንነቱ እንዳይጠበቅ ምርታማ እንዳይሆን ምክንያት የሆነበት አግባብ አለ። ሌላኛው ላንጉጅ ፋሚሊስ ኤንድ ላንጉጅ ኢን ኢትዮጵያ የሚለውን ስናይ በኢትዮጵያ ያሉ የቋንቋ ቤተሰቦችና ቋንቋዎች ምን ይመስላሉ የሚለውን እኔ ኢትዮጵያ is a country where about more than 80 languages are spoken። ሀገራችን ኢትዮጵያ የብዙ
ቋንቋዎች መገኛ ነች። ከ80 በላይ ቋንቋዎች ይነገሩባታል። እነዚህ ቋንቋዎች በ2007 በተካሄደ ጥናት አማካኝነት according to the CSA 2007, Afan, Oromo and Amharic were the major mother tongues in the country, accordingly 33.8% and 29.3% respectively. በ2007 በተካሄደው የህዝብና ቤት ቆጠራ ወይም በእኛ በ1999 በተካሄደው ኦሮምኛና አማርኛ ከፍተኛ ቁጥር ይይዛሉ። ኦሮምኛ 33.8 የአፍ መፍቻ ቋንቋ ተደርጎ ይነገራል። በአማርኛ አፋቸውን የሚፈቱ 29.3% ነው። ቋንቋውን የሚናገሩት ቁጥር ግን ከዛ በላይ ሊሆን ይችላል። ምክንያቱም አፋቸውን የሚፈቱት በአማርኛ ወይም በኦሮምኛ የሆኑ ቁጥር ነው የሚያሳየው። ሶማሊኛ 6.2%፣ ትግርኛ 5.9%፣ ሲዳምኛ 4%፣ ወላይትኛ 2.2%፣ ጉራጌኛ 2%፣ አፋርኛ 1.7%፣ ሀዲይኛ 1.7%፣ ጋሞኛ 1.5% ማለት ነው። እነዚህ ሲግኒፊካንት የሆነ ወይም ብዙ ቁጥር ተናጋሪ ያላቸው የኢትዮጵያ ቋንቋዎች ናቸው። on the other hand some of languages are spoken by few thousands. አንዳንዶቹ ደግሞ የቋንቋ ተናጋሪያቸው ቁጥር በጣም አናሳ ነው። the Ethiopian languages belongs to two super families. ኢትዮጵያ ውስጥ የሚነገሩ ቋንቋዎች ሁለት የቋንቋ ዝርያዎች አሏቸው። አንደኛው አፍሮ ኤሲያቲክ ነው፣ ሁለተኛው ናይሎ ሳሃራን። most Ethiopian languages belongs to afro asiatic super family. አብዛኛዎቹ የኢትዮጵያ ቋንቋዎች የሚመደቡት ከአፍሮ ኤዥያቲክ የቋንቋ ምድብ ነው። አፍሮ ኤዥያቲክ የሚለውን ስናይ አፍሮ ኤዥያቲክ ሱፐር ፋሚሊ ኢዝ ዲቫይድድ ኢንቱ 3 ፋሚሊስ። ከአፍሮ ኤዥያቲክ የቋንቋ ምድብ ደግሞ በሶስት ከፍለን እንዲህ ሴሜቲክ፣ ኩሽቲክ እና ኦሞቲክ ብለን እንከፍላለን። ሴሜቲክ፣ ኩሽቲክ እና ኦሞቲክ። ከኩሽቲክ ብንጀምር ኩሽቲክ are predominantly spoken in central, southern, eastern, northeastern part of Ethiopia, mainly in Afar, Oromo and Somali region. የኩሽ ቋንቋ ተናጋሪ የሚባሉት በመካከለኛው ኢትዮጵያ፣ በደቡብ ኢትዮጵያ እና በምስራቅ እና በሰሜን ምስራቅ ኢትዮጵያ የሚገኙ በተለይ በአፋር፣ በኦሮሚያ እና በሶማሌ ክልል የሚገኙት ናቸው። It has the largest number of speakers and widest spatial coverage. This family of language consists of many individual languages such as Orominya, Somalinya, Sidaminya, Afarinya, Kambatinya, Hadiynya, Albinya, Gerionya and others. እንግዲህ የኩሽቲክ ብለን የምንጠራቸው እነዚህ ኦሮሚኛ፣ ሶማሊኛ እዚህ ጋር የተጠቀሱት ናቸው ማለት ነው። ከፍተኛ ቁጥር ያለው የቋንቋ ቤተሰብ እንደሆነ ኩሽቲክን ጥናቶች ያመለክታሉ። ሴሜቲክ የሚለውን ስንመጣ ሴሜቲክ are widely spoken in the northern, central, eastern part of Ethiopia, particularly in the regional states of Tigray, Amhara, Harare, northern, southern nations, nationality and peoples regional state. የሴሜቲክ የቋንቋ ዝርያ ወይም የቋንቋ ቤተሰብ ብለን የምንጠራው በኢትዮጵያ በሰሜን፣ በመካከለኛው ኢትዮጵያ፣ በምስራቅ ኢትዮጵያ በተለይ በትግሬ፣ በአማራ፣ በሀረሬ፣ በደቡብ ብሔር ብሔረሰቦችና ህዝቦች ክልል የሚነገር የቋንቋ ዝርያ ነው። ከነዚህም ከሴሜቲክ ቋንቋ ከሚመደቡ መካከል አማርኛ፣ ትግርኛ፣ ጉራጌኛ፣ ስልጥኛ፣ አደረኛ፣ አርጎብኛ እነዚህ አጠቃላይ የሴሜቲክ ፋሚሊ ናቸው። ኦሞቲክ ብለን የምንጠራው they are predominantly spoken in the south, central and southwestern part of Ethiopia, mainly between the lakes of southern Rift Valley and Omo River. በኦሞ ሪቨር እና በደቡብ ስምጥ ሸለቆ ሐይቆች አካባቢ በደቡብ መካከለኛው እና በደቡብ ምዕራብ ኢትዮጵያ በብዛት የሚነገር የቋንቋ ቤተሰብ ነው። ከዚህ ውስጥ የሚመደበው ወላይትኛ፣ ጋሞኛ፣ ኩርኛ፣ ከፊኛ፣ ኮንታኛ እነዚህ በዚህ በኦሞቲክ ስር የሚገኙ ናቸው። ሁለተኛው ምድብ ናይሎ ሳሃራ ነው። the Nilo Saharan language are spoken in the western lowland of Ethiopia. በምዕራብ ዝቅተኛ ቦታዎች የሚነገር የቋንቋ ቤተሰብ ነው። along the borders of Sudan, Gambia, Benishangul Gumuz regional state, the languages are spoken by a small number of peoples, less than 500,000 people.
ይሄ የናይሎ ሳሃራ የቋንቋ ቤተሰብ የሚባለው በሱዳን ድንበር አካባቢ፣ በጋምቤላ፣ በቤኒሻንጉል አካባቢ የሚነገር ነው። የዚህ ቋንቋ ቤተሰብ ተናጋሪዎች ቁጥር አናሳ ናቸው። ከ500 ሺህ የማይበልጡ ህዝቦች ናቸው የሚናገሩት። በዚህ ቋንቋ ቤተሰብ ውስጥ የሚገኙ ቋንቋዎች ኩናምኛ፣ ቤጅኛ፣ ጉሙዝኛ፣ ማኦኛ፣ ኑዌርኛ፣ አኝዋክኛ እነዚህ የመሳሰሉት በዚህ በናይሎ ሳሃራን የቋንቋ ምድብ ውስጥ የሚገኙ ናቸው። This is all about today's lesson. If you have any question related to today's video, let me know. Have a nice day.